አናስልን የተወዳችሁና የተከበራችሁ ተመልካቾቻችን እንደምናላችሁ ስላገር ተጀምሯል ስላገር እንግዲህ እንደተለመደው ሁሉ የትላዩ ወቅታዊ ሀገራዊ ጉዳዮችን ይዳሰሰን ቆይታ እንድናደርግ እዚህ ስቱዲዮ ሁለት ሰው ተሰይመናል በመስተንግዶና አንዳንድ ሐሳቦችን በማንሳት ነው ቴድሮስ አለማየሁ ከእናንተ ጋር ቆይታ አድርጋለሁ ለዛሬ ደግሞ የትላዩ ሐሳቦችን እንዲያጋሩና እንዲተነትኑልን እዚህ ስቱዲዮ የጋብዝናቸው የውጭ ጉዳይ ኢንስቲትዩት ዋና ዳይሬክተር አቶ ጃፋር በድሩ ናቸው ከሳት ጀምሮ ከኛ ጋር ቆይታ ያደርጋሉ በነግራችሁ ላይ ለመከታተል ለመቻችሁ ዘንድ ፕራንት መልካቻችን በዛሬው ጉዳያችን ላይ ከመናነሳቸው ትልቁ ጉዳዮች አንደኛው የሁለት ውሃዎች አብይ ስትራቴጂ የሚል መጽሐፍ እንግዲህ በቅርቡ ተመርቆ ላምባቢያን የተከፈተበት ወይ ደግሞ አምባቢያን እንዲያነቡት በየመጽሐፍት ቤቱ የተሰራጨበት ጊዜ እንዳለ ይታወቃል። ከዚህ ጋር ተያይዞ በተለይ በዚህ መጽሐፍ ላይ የተካተቱ አበይት ነጥቦች ምንድን ናቸው? ይህንን መጽሐፍ ለማተም ወይ ለማሳተም የተፈለገበት ምክንያትስ ምንድን ነው ሲንል በርከት ያሉ ሐሳቦችን ከዚህ ጉዳይ ጋር ያያይዘን የምናነሳ ይሆናል ቁርአን ተመልካቾቻችን። በዋናነት ደግሞ በተለይ የቀይ ባህር ጉዳይ ሲነሳ ለብዙዎች ግራ ሲያጋባ ተመልክተናል። በተለይ ደግሞ የብሔራዊ ጥቅማቸውን አሳልፎ ለሚሰጡ አካላት በተለያየ መንገድ በተንሽዋረ መልኩ እንዲታይ በማድረግ ረገድ ብዙ ክፍተቶች ሲታዩ ይስተዋላል። በአንጻሩ ግን ይህ ጉዳይ ማለት ቃሉን ከመድፈር ባሻገር ኢትዮጵያ የባህር በር እንዲኖራት በማድረግ ረገድ ከፍተኛ ስራዎች ሲሰሩ እንደነበሩ የቅርብ ጊዜ ትዝታዎቻችን ናቸው። ስራዎቹ ብቻ ሳይሆን ስትራቴጂክ የሆኑ የቀይ ባህር ባለቤትነትን ወይ ደግሞ ቀይ ባህርን እንድንጠቀም ሊያደርጉ የሚችሉ ዋና ዋና ነጥቦች ምንድን ናቸው ስንልም እናነሳለን። ከዛ ባሻገር እንግዲህ በተለይ ደግሞ የኢትዮጵያና ሶማሊላንድ በቅርቡ የፈረሙት የሚመራንደም ኦፍ አንደርስታንዲንግ አለ። እሱ ጋር ተያይዞም በተለይ ጻፍ ምንድነው ያንን ውን በማድረግ ረገድ እንደ አጋዥ ሆኖ ሊቀርብ የሚችለው የሚለው ነገር ያነሳን ቆይታ እናደርጋለን። ኩራንት መልካቻችን እስከ መጨረሻው ከኛ ጋር እንድትሆኑ ኮዲዮ እጋብዛለሁ ማለት ነው። አቶ ጃፋር ኮንደናውት ኮንደናቆይ ሰላም ነው አለን ይመስገን። ኮሪስዋ እንግዲህ ወደ ትልቁ ጉዳያችን ከመግባታችን በፊት እንደሚታወቀው እርሶም ያው የእስልምና እምነት ተከታይ ነውና በጾም ወቅት ነው እዚህ ስቱዲዮ ተርቼ ያስቸገርኩት እንግዲህ ለዛሬ ይቅርታ ይደረግልኝ። ግን ደግሞ እንደው ወደ ትልቁ ጉዳይ ከመግባታችን በፊት እንደሚታወቀው የእስልምና እምነት ተከታዮችም አሁን የረመዳን ጾም ላይ ነው የሚገኙት የክርስትና እምነት ተከታዮችም እንደዚሁ አብይ ጾም ይዘዋልና ለእነዚህ ሁለት ጾሞች ባንድ ላይ መምጣታቸው በራሱ ትልቅ ትርጉም አለው። በተለይ ኢትዮጵያውያን አንድነታቸውን መተባበራቸውን ሊያሳድጉ የሚችሉበት ለሀገራቸው በጋራ ዱዓም ጸሎትም ሊያደርጉ የሚችሉበት ትልቅ ኤክስፖዠር እንደሆነ ይገለጻል። እንደው ከዚህ ጋር ተያይዞ የእርሶ ስሜት ምን ይመስላል የሚለው ነገር ብናይስት። አዎ እንግዲህ ኢትዮጵያውያን በብዛት አማኝ የሆነ ህዝብ ያለበት ነው። በፈጣሪ በሰፊው የሚያምን ህዝብ ያለበት ህዝብ ነውና ሁለቱም ጾሞች አንድ ላይ መምጣታቸው እንደ ሀገር ይህንን ስነ ልቦና ወደ አንድ ያመጣና ሀገራዊ እንትናችንን ተምሳሌታዊ ሚኒንግ የሰጠው ይመስለኛል። በአንድ ላይ ሁለቱም ታላላቅ እምነቶች በአንድ ላይ የሚያከብሩት ጾም መገኘቱ እንደ ሀገር ያለንን ማንነት በአንድ ላይ የገለጠ ተምሳሌታዊ ትርጉም ያለው አርጋ ግንቻለውና አገራዊ አንድነትንም ለማጠናከር መነሻ ሊሆንን የሚችል ነው። እኛ ኢትዮጵያውያን በተለያየ አግባብ ልዩነቶች ቢኖሩም ጊዜያዊና ወቅታዊ በሆኑ አካባቢያዊ የሆኑ ልዩነቶች ቢኖሩም ሄዶ ሄዶ በአንድ ሀገር ቀጣይ ህልውናችንና ጣፋንታችን በአንድ ሀገር ላይ የተወሰነና መተባበርና አንድነት አስፈላጊ መሆኑን ሲምቦሊካሊ ያሳየ አይነት እንተኖኝ ሆኖ አገኝቻለሁ። ከፈጣሪም ከሰማይም ያን እንድናጠናክር መልእክት የመጣበት ወር አርጌ ወስጃለኝ ነው። በጣም ያው በብዙዎቹም እንግዲህ የተስተዋለው ይሄ ነው። በተለይ ጾም በሚመጣበት ሰዓት ለተቸገሩ ሰዎችን በመርዳት አንዳንድ መድረኮችም እንግዲህ ተመቻቹ አሁን ያየንበት ሂደት አለና እንደው እነዚህ ያነግሩት ተጠናክሮ መቀጠል እንዳለባቸው በዚያ አጋጣሚ መግለጽ እንፈልጋለን። ከዛ ባሻገር ፖለቲካሊም እንግዲህ የተሰሩ ያሉ ስራዎች አሉ። እነት ለመናገር እንግዲህ ትናንትም እኔ በጣም ትልቅ ግርምት የፈጠረብኝና በጣም ትልቅ ነገር ተሰራ በያልኩትን በጠቅላይ ሚኒስትር ዶክተር አብይ አህመድ ከትግራይ ተወካዮች ጋር ማህበረሰብ ተወካዮች ጋር ያደረጉት ቆይታ ነበር። እንግዲህ በጣም ደስ በሚል ሁኔታ እንደው ማህበረሰቡ ወይ ህዝቡ ለሰላም ያለውን ፍላጎት በተግባር ያሳየበት መድረክ ነበር ማለት ይችላል። እንግዲህ ክቡር ጠቅላይ ሚኒስትሩም የወሰዱት አሳይመንት አለ ሊፈቱ ይገባቸዋል ብለው ያሉት አቅጣጫዎች ማስቀምጠው እንግዲህ ጥሩ መድረክ ያለፈንበት ሂደት አለ። ከምክክር ኮሚሽኑ ጋር ተያይዞ እንግዲህ በርከት ያሉ ስራዎች እየሰሩ ናቸውና እንደው የሀገር ሰላም በማምጣት ረገድ ከሃይማኖታዊ ስራዎች ባሻገር ፖለቲካሊም የሚሰሩ ስራዎች ጥሩ ነገሮች እንዳሉ ይስማኛል። ለእውነት ለመናገርና እነዚህ ነገሮች አጠናክሮ መቀጠል አስፈልጋል ብዬ አስባለሁ። አቶ ጃፋር እንግዲህ ዛሬ በዋናነት ከርሶ
ጋር ቆይታ አድርገን ፈለኩት እርሶም እንግዲህ እንደሚታወቁ የውጭ ጉዳይ ኢንስቲትዩት ዋና ዳይሬክተር ኖት። በነገራችን ላይ ወደ መጽሐፉን ከመግባታችን በፊት የውጭ ጉዳይ ኢንስቲትዩት ምንድነው ዋናው ስራው የሚሉ ነገር እስኪ ለተመልካቾቻችን ብናንሳ። እሺ እንግዲህ ኢንስቲትዩቶች የፌደራል ተቋማት በአዲስ መልኩ ከተቋቋሙ በኋላ ከዛም በፊትም ኢንስቲትዩቶች የሚቋቋሙ ሴክተር መስሪያ ቤቶች የሚሰሯቸው ስራዎች ላይ ኤክሰለንስን እንዲያመጡ ወይም ደግሞ ልህቀትን እንዲያረጋግጡ በጥናትና ምርምር እንዲሁም በስልጠና ለመደገፍ ነው። የተለያዩ ሴክተር መስሪያ ቤቶች እነዚህ ሚኒስቴር መስሪያ ቤቶች ማለት ነው። የኛ ኢንስቲትዩትም ብዙ አይነት በብዙ የተለያየ ስሞች ለለፉት 25 ዓመታት የቆየ ነው። እንግዲህ ብዙ ሰው ያስታውሳል፣ ፕሮፌሰር ክንፈ የጀመሩት ተቋም ነው። የሰላምና ልማት ዓለም አቀፍ ማዕከል የሚል በተለያዩ ስሞች ሄዷል። ከዛ አቦይ ስብሐትም እንደዛው የመሩትና ኋላ ላይም እንግዲህ እስካሁን የደረሰ ነው። ረጅም ዓመት እየነበረው ነው። ኢንስቲትዩቱ ግን ተጠናክሮ አሁን የምናየውን አይነት በግራንድ ስትራቴጂ የሚታዩ አይነት ስራዎችን መስራት የጀመረው ከ2014 የፌዴራል መንግስት መስሪያ ቤቶች በአዲስ መልኩ ከተዋቀሩና ኢንስቲትዩቱም ተጠሪነቱ ከሰላም ሚኒስቴር ተመልሶ ሲጀመር የውጭ ጉዳይ ነበር ተጠሪነቱ፣ ወደ ሰላም ሚኒስቴር ሄዶ ነበር። ከለውጡ በኋላ ተመልሶ ወደ ውጭ ጉዳይ ሚኒስቴር የመጣበትና በዋነኛነት ተልእኮም ውጭ ጉዳይ ሚኒስቴር የሚሰራቸው ስራዎች ፖሊሲ፣ በጥናትና ምርምር የተደገፉ ረጅም እይታና ዘላቂነትን ማዕከል ያደረጉ የውጭ ግንኙነት ፖሊሲዎችን እንዲከተል ማድረግ በአንድ ሳይድ፣ ይሄ ፎሬን ፖሊሲ ኤክሰለንሲ ኢን ፎሬን ፖሊሲ ሜኪንግ የምንለው ነው። ሁለተኛው ደግሞ ይህንን ፖሊሲ መሬት ላይ የሚያወርዱት ዲፕሎማቶች ናቸው የሚተገብሩት። እነዚህ ዲፕሎማቶች ደግሞ ሙያዊ ልህቀት ያስፈልጋቸዋል። ያንን ከማረጋገጥ አንጻር ለእነዚህ ዲፕሎማቶች ከስር ከስር የካሪየር እድገት አላቸው። የሙያ መሰላል በሚወጡበት ጊዜ የሚሰጥ ስልጠና አለ። አጭር አጠር አጠር ያሉ የማነቃቂያ አይነት ስልጠናዎችን እየሰጠ በሰርተፊኬት የሚያስመርቅና እንግዲህ በዲፕሎማሲው ኤክሰለንስን በጽንሰ ሀሳብ ደረጃም በፖሊሲ አወጣጥም የኢትዮጵያን ጥቅም እንዴት ነው የምናየው፣ የኢትዮጵያን ጥቅም እንዴት ነው ለማስከበር የምንሄደው የሚሉ ጉዳዮችን በተጨማሪም እያንዳንዱ ዲፕሎማት መሬት ላይ ሆኖ ከሌሎች በሌሎች ሀገሮች ተመድቦ ሲሰራ የሀገሩን ጥቅምና ፍላጎት ከማስከበር አንጻር ምን አይነት ሙያዊ ልዕቀት ያስፈልገዋል፣ ምን አይነት ሙያዊ ብቃትን መላበስ አለበት የሚሉትን ስልጠናዎች የምናዘጋጅና የሚሰጥ ነው። ስለዚህ በዋነኛነት ጥናትና ምርምር የፖሊሲ ውይይቶችን በማካሄድ እንዲሁም ስልጠናዎችን በመስጠት ነው የውጭ ግንኙነታችን ላይ ልህቀት እንዲመጣ አፈጻጸሙም የተሻለ እንዲሆን ለማድረግ የተቋቋመ ኢንስቲትዩት ነው። ከተቋቋመ በአዲስ መልኩ ተቋቋመ በተለይ ከ2014 በኋላ ብዙ ሪሰርቸሮች አሉት። ወደ 30 አካባቢ ሪሰርቸሮች አሉት በተለያየ ጊዜ ከፍና ዝቅ ቢልም፣ ከዛ ውስጥ ወደ 16ቱ የሚሆኑት ፒኤችዲ ያላቸው ናቸውና በተጠናከረ አግባብ ነው እንግዲህ ከለውጡ በኋላ የውጭ ግንኙነታችን ሀገራዊ ለውጡና እንደ ሀገር የምናስባቸውን ትልሞችን የማሳኪያ አንድ ቁልፍ አቅም ይሆናል የሚል የመንግስት አቅጣጫ ስላለ ያን ለማሳካት እንዲያስችል ልህቀት ያስፈልጋል። በዲፕሎማሲው ልህቀትን የሚያመጣ የሚያረጋግጥ ኢንስቲትዩት የጥናትና ምርምር የፖሊሲ ውይይቶችና የስልጠና ማዕከል ያስፈልጋል በሚል ነው እንግዲህ በአዲስ መልክ ተደራጅተን ያንን ስራ እየተገበርን ያለ ነው። ብዙ አመርቂ ውጤቶችም እያገኘን ያለንበት ብዙዎች አሁን የውጭ ጉዳይ ኢንስቲትዩትን ከውጭ ጉዳይ ሚኒስቴር ጋር የሚያመሳስሏሉ። እኔም ያው በቅርቡ ነው የተገለጸልኝ እውነት ለመናገር እንዳሉት 2014 ጀምሮ እንግዲህ የተለያዩ የጥናታዊ ጽሁፎችን በተለይ ደግሞ ለሀገር የሚጠቅሙ ጉዳዮች ላይ ትኩረት አድርጎ ሲሰሩ እንደነበረ አስታውሳለሁ። እንግዲህ በቅርቡም በጅግጅጋ የተካሄደ አንድ መድረክ ነበረ፣ ዶክተር ደሳለኝ አምባው በነበሩበት ይመስለኛል። ከሽብር ጋር ተያይዞ እያጋጠሙ ያሉ ችግሮች ምንድን ናቸው፣ እንዴት መፍታት አለባቸው የሚሉ በጣም ትልልቅ ነጥቦችን በትልቅ ቀደም ሲል በጠቀሷቸው ምሁራኖች የቀረበበት ሂደት ነበረ እና በጣም ትልቅ ተቋም መሆኑ በዚህ አጋጣሚ ያው ተመልካቾቻችን ማወቅ ስላለባቸው ነው። አቶ ጃፋር፣ ሪሰርቸሮቻችን የመከላከያ ሰራዊት መኮንኖችንም ያሰለጥናሉ። ከዋር ኮሌጅ ጋር የሞዩም ፈርመን እናሰለጥናለን እና በዲፕሎማቶች ብቻ የተገደበ አይደለም። መከላከያ ሰራዊታችንም የመረጃ ሰራተኞችንም እንዲሁ የምንደግፍበት አግባብ አለ የምትለዋን ለመጨመር ያክል ተቋሙ ያው ስትራቴጂክ ተቋም ነው። አጠቃላይ በጣም ጥሩ ስሙም ስትራቴጂክ ነበር የሚባለው ነው አይደለ? የመጀመሪያ ወደ ውጭ ጉዳይ ኢንስቲትዩት ከመቀየሩ በፊት ኢንስቲትዩት ኦፍ ስትራቴጂክ አፌርስ ነው የስትራቴጂክ ጉዳዮች ኢንስቲትዩት ነበር የሚባለው እና
የበሰላም ሚኒስቴር ስር ያለና በውስጡ ያቀፋቸው ነዚው ተመሳሳይ የጸጥታና ደህንነት የውጭ ግንኙነት ጉዳዮችን የሚዳስስ አይነት ኢንስቲትዩት ነበር። በጣም ጥሩ። እስቲ ይሄን ካልን እንደምታውቀው አቶ ጃፋር እንግዲህ የቀይ ባህርን አጠቃላይ መስመሩን ካየን ወደ 1 ትሪሊዮን ዶላር በአመት እንደሚንቀሳቀስበት እንግዲህ በምጣኔ ሀብቱ ይገመታል። አሁን ፊገሩ እንደዛ እንደሆነ እንግዲህ ካምፕ ውስጥ እናንተን ባቀረባችሁ ጥናት ያዩበት ሂደት ነበርና እንደው ከዚህ ጋር ተያይዞ ኢትዮጵያ የቀይ ባህር መተንፈሻ ያስፈልገኛል ብላ ስትል እንግዲህ ለብዙዎቹ እንዴት ይሄን ቃል ተደፈረ የሚል ሐሳቦች ሲነሱ የነበረበት ሂደት ነበር። በአንጻሩ ግን አሁን ካለው ነባራዊ ሁኔታ ከህዝብ ቁጥር ምን በለው ከሴኩሪቲ ምን በለው በተለያየ መንገድ ኢትዮጵያ መተንፈሻ እንደሚያስፈልጋት በተግባር ሰውም እያመነ ሁላችንም እየተረዳን የመጣንበት ሂደት እንዳለ አይተናል። እንደው ይሄን ካልን አሁን ኢትዮጵያ አሁን ባለው ሁኔታ አሁን ባለው አጠቃላይ ነባራዊ ሁኔታ የሚሊተሪ ቤዝ እንዲኖራት ማድረግና የቀይ ባህር መተንፈሻ እንዲኖራት ማድረግ ምንድነው ሊያስገኝ የሚችለው ጥቅም ይለው ነገር ሲከዛ እንደሳ መጀመሪያ እንግዲህ ጥቅሙ በጣም ጥሩ ነው። ሁለት ነገሮችን ነው አንድ ላይ ያነሳው። የመጀመሪያው ነገር ለምንድነው ኢትዮጵያ የወደብ ጥያቄ ወደ ቀይ ባህር አክሰስ ይኖርኝ ወደ ቀይ ባህር ምድርስበት መውጫ በር ይኖርኝ የሚለውን ጥያቄ ስታነሳና እንዲሁም የአባይ ተፋሰስን ለልማት በፍትሃዊነት በእኩልነት መንፈስ ለልማት ላውል ስትል በተለያየ አግባብ ከፍተኛ የሆነ ተጽኖና ብዙ አይነት ጩኸት ከተለያየ አቅጣጫ የሚመጣው የሚለውን አይ ቲንክ መመርመር ያለብን ይመስለኛል። ብዙ አገራት ጅቡቲ ላይ ቤዝ መስርተው ወታደራዊ በጣም ሩቅ ከ5000 ምናምን ማይል ርቀት ላይ መጥተው እዛ ጋር መስርተው ከተለያዩ ቡድኖች ጋር ስምምነት እያደረጉ አገራት ጋር ቡድኖችም ጋር እየተስማሙ ያንን ሲመሰረቱ በዚህ ሌቭል አሁን ኢትዮጵያ በሐሳብ ደረጃ በመግለጿ ራሱና በመግባቢያ ሰነድ ደረጃ በመስፈሩ የተነሳው ጩኸት አይነሳባቸውምና ይሄ ረጅም አይነት ታሪክ አለው። በመጽሐፉ ላይ አይ ቲንክ በዝርዝር ተቀምጧል። እንግዲህ አንባቢያን ያንን በደንብ እንዲያዩት ያስፈልጋል። ይሄ ነገሩን በደንብ ይመረምራል በዚህ ላይና የታሪክን ሂደት ላለፉት 3000 ዓመታት ወደ ኋላ መለስ ብለን በመናይበት ጊዜ ይሄ አጠቃላይ ከሰሜን ምስራቅ አፍሪካ ቀጠና ላይ የበለበላይነት ከሚደረገው ርብርብና ሽኩቻ ጋር የተገናኘ ነው። በተለይም ከግብጽ ጋር በተገናኘ ግብጽ የምትከተለው የአብይ ስትራቴጂ ግራንድ ስትራቴጂ የምንለው ነው። ኢትዮጵያ የዛ ሰለባ በመደረጓ ነው ያለ ረጅም ዓመት የተገበረና በመቶ ዓመታት የተገበረ እንደውም በትልልቅ አገራት ግብጽ ራሷን የቀጠናው የሴኩሪቲ አርክቴክቸር ዋና አንጓ ምሰሶ አርጋ በማስቀመጧ ታላላቅ አገራት ራሱ ግብጽን በልዩ ሁኔታ የሚያዩበት አይነት ሁኔታ ስለፈጠረች የግብጽ ፍላጎቶች እንዲሳካ ነው ወደ መደገፍ የሚሄዱትና የግብጽ ዋነኛ ግራንድ ስትራቴጂ በሁለት ነገሮች ላይ ተመሰረተ ነው። አንድ የአባይ ውሃን ምንጭ መቆጣጠር ነው። ሁለት ወደብ እና እዛ ጋ የቀይ ባህርና የኤደን ባህረ ሰላጤ መተላለፊያው ከፍተኛ የሆነ ስትራቴጂክና ኢኮኖሚያዊ ፋይዳ ስላለው የኢትዮጵያ መንግስት የምንለው በዘመናት ውስጥ የቀጠለ የተለያዩ ነገስታት ሊመጡ ይችላሉ፣ ሱልጣኖች ሊመጡ ይችላሉ፣ ወታደራዊ መንግስት ሊመጣ ይችላል፣ ዲሞክራሲያዊ መንግስት ሊመጣ ይችላል። የኢትዮጵያ መንግስት ግን ቀጥሏል በእነዚህ ዓመታት ውስጥ እና ያንን ስትራቴጂክ የሆነ የባህር መተላለፊያ እንዳያገኝ ማድረግ ነው። ሶ በአንድ ሳይድ ውሃውን ሙሉ በሙሉ በመውሰድ በባለቤትነት የተለያዩ ቅኝ ግዛት ውሎችን እንደ ዋና ህግጋት በመውሰድ ውሃው ላይ ያላትን ጥገኝነት ማረጋገጥ ነው። ውሃው እንዳይነካ ማድረግ ነው። በሌላ መልኩ ደግሞ ያንን ውሃ በፍትሃዊነት ልጠቀም የሚል ሀገር ጠንክሮ የማይወጣ እንዲሆን ማድረግ ነው። በቀጠናው ላይ ጠንክሮ ሊወጣ ደግሞ የሚችለው ያለውን አቅም አስተባብሮ ኢኮኖሚውን አሳድጎ ከዓለም ጋር ነግዶ ኢኮኖሚን አሳድጎ የግብጽን ኢፍትሃዊ የሆነ ፍላጎት በቀጠናው ሊገዳደርና ሊፈታተን የሚችል ምንም አይነት መንግስታዊ ስርዓት ከዛ ጋር እንዳይበቅል ማድረግ ነው። ይሄ ለረጅም ዓመት የተሰራበት ሂደት ነው። ይሄ የግብጽን በብዙ ነገስታት ከፓሻ ከስሜል ፓሻ ከዛም በፊት በነበሩት የኢስላሚክ ሱልጣኔቶች ጀምሮ ግብጽ በምትተዳደርበት ጊዜ እንዲሁም ወታደራዊ የገማል አብድልናስር ከመጣ ጀምሮ ይሄኛውን ስትራቴጂ ነው የተከተሉት። ከሁለቱም በማራቅ እዛ ጋር ውሃውን መጠቀም ከዛ እዛ ጋር የሚፈጠረው መንግስት ደግሞ የቀይ ባህርን
ተደራሽነት አቶ ለህይወቱ ወይም ደግሞ በህይወት ለመቆየት የሚታገል አይነት መንግስት እንጂ ሐሳብ ኖሮት ህይወቱን አቆይቶ ከሐሳብ በላይ ለደግ ለበልጽግ የሚል አይነት ሀገርና መንግስት ዛጋ እንዳይበቅል ማድረግ ነው። ያ ነገር ለረጅም አመት ስለሄደና በብዙ መልኩ ያንን ስትራቴጂ በመጻፉ ላይ በዝርዝር ይገለጻል። አንደኛው ኢንሰርክል ማድረግ ነው። በተለይም ያው ውስጣዊ ችግሮቻችን እንዳሉ ሆኖ በዙሪያችን ያሉትን ሎላንድ ኤሪያ ወይም ደግሞ ዝቅተኛና በረሃማ አካባቢዎች ላይ ያሉ ህዝቦችን በተለያየ አግባብ በሃይማኖት በብሔር በአረብነት በማሰለፍ የኢትዮጵያን ማዕከላዊ መንግስት በጠላትነት እንደሆነና የኢትዮጵያ መንግስት ወደ ቀይ ባህር ከመጣ ህልውናችሁን ታጣላችሁ የሚል የአስተሳሰብ ደረጃ ላይ እንዲደርሱ የተደረገበት ነው። ስለዚህ ሌላው በፈለገው አግባብ መጥቶ በቀጠናው ላይ ወታደራዊ ቤዝም የተለያዩ ነገሮችን ሲያረግ ብዙም ኮሽታ አይነሳም። ጮህቱም በጣም ዝቅተኛ ነው። ኢትዮጵያ ግን ሐሳብ በሐሳብ ደረጃ መግለጽ እንዳችል ነውር የተደረገበት ያለፉት 30 አመታት የስትራቴጂክ መቀንጨር ልንለው እንችላለን ኦር ማዮፒክ የሆነ እይታ በጣም አርቆ ማስተዋል ያልቻለ ነገን አለማሰብ ከስትራቴጂክ እይታ የወጣና የራስን ፍርሃት ብቻ ለነገ ለማቆየት የሄድንበት አካሄድ ነው እንግዲህ ለዚህ የዳረገን የሚለው ነውና በዋነኛነት ከለውጡ በኋላ ስትራቴጂክ ቪዥን በኢትዮጵያ ሴኩሪቲ ሴክተር ውስጥ ተመልሷል ብለን ልንወሰው የምንችለው ምንድነው? ነገን ማሰብ ስለ ነገ ትውልድ ለትውልድ መታመን ይላሉ ክቡር ጠቅላይ ሚኒስትሩ በተደጋጋሚ። ስለ ነገ አብዛኛው ነገር ዘላቂነትንና ነገን መሰረት ያደረገ እንቅስቃሴ እና ይሄ ስትራቴጂክ ቪዥን እና ስትራቴጂክ አካሄድን መሰረት ያደረገ አካሄድ ስለመጣ እነዚህ የውሃ አካላት ላይ እና የተሰራብንን ደባ እና እንዳንጠቀም እኛ ላይ እየተፈጸሙ ያሉ ታላላቅ ስትራቴጂዎችን መመከት የቻልንበት እና እነሱን ካውንተር አድርገን አልፈን መውጣት የምንችልበት እና ሀገራችን እንደ መንግስት ሀገረ መንግስት መቀጠል ብቻ ሳይሆን ማለት በህይወት መቆየት ብቻ ሳይሆን የሚያድግበትም ይበለጽግበትም ሌሎች ሀገሮች ላይ ምናየው አይነት ብልጽግናና መትረፍረፍ የምናይባት አይነት ሀገር እንፍጠር የሚለው ሳቤ ስለመጣ አምቢሽስ ሆነን ወይም ደግሞ አረቀን ማሰብ የምንችል ህዝቦችና ሀገር ሆነን እየወጣን በመጣታችን ነው እንግዲህ ይሄንንም ለመረዳት ይቻልነውና ያንንም መመከት የሚያስችሉ አንዳንድ ስትራቴጂዎች አካሄዶችን በቁርጠኝነት እየፈጸምን የመጣንበት ሁኔታ ያለውና ያንንም ማየት ያስፈልጋል። እንግዲህ ከቀይ ባህር በመራቃችን ያጣነው ነገር እንግዲህ በጣም ብዙ ነው። ምናጣው ነገር በጣም ብዙ ነው። በጣም አጠር ለማድረግ ካለን ጊዜ አንጻር ስትራቴጂክ እና ኢኮኖሚክ የሆኑ ጦቶችን ማየት ያስፈልጋል። ስትራቴጂካሊ አሁን ባለን የወደብ አጠቃቀም ላለፉት 30 አመታት የሁሉንም አይነት መሬት ቆልፍ የሆነች ሀገር በመደረጋችን ያጣነው ነገር የመጀመሪያው ነገር ቢኖር ሚስጥር አልባ የሆነች ሀገር የምትሆን አንድ ሀገር ሚስጥር ያስፈልገዋል ለመቀጠል በተለይ ወታደራዊ የሆኑ የሴኩሪቲ ኢሹዎቻችን በዛ ልክ መመስጠር አለባቸው። ባላንጣዎቻችን ጎረቤቶቻችን ሰፍረውበት ሚኖርበትና ያንዳንዱን ሚስጥራችንን ካወቁ ሚስጥር የሌላት ሀገር ምን ነገ ምን እንደምታስብ ስለሚታወቅ በቀላሉ ካለችበት እንድትቆም ልትደረግ ትችላለች። ስለዚህ በጣም ያ ወሳኝ የሆነ ነገር በምንም አይነት መልኩ በአንድ መተላለፊያ ላይ ደግሞ ጥገኛ መሆናችን ብሔራዊ ተጋላጭነታችንን በጣም ከፍተኛ ሁኔታ ከፍ አድርጎታል። ሚስጥር የለንም ሲጨመር ደግሞ ለምሳሌ ወታደራዊ ጥቃት ቢሰነዘርብን አገር ብትወረር ስትራቴጂክ የሆኑ የኢኮኖሚ ሴክተሮቻችን ጥቃት ወይም ደግሞ ተጋላጭ እንዲሆን ያደርጋል። ለምሳሌ ነዳጅን ብናየው ነዳጅ በጅቡቲ ወደብ ላይ ባለው ታንከርና ማጣሪያ ላይ ነው እየተቀመጠ ለአንድ ሳምንትም ይሆን ነው ማጣራቀም ይቻለው ነው መውሰድም ይቻለው። ነዳጅ እንግዲህ ለሀገራችን ኢኮኖሚ ፖለቲካዊ መረጋጋት ያለውን ፋይዳ ማንም ሰው ሊገነዘበው የሚችለው ነገር ነው። ያንን ታንከር በማንኛውም በቀላሉ ጥቃት ማድረስ ይቻላል። በጣም ውስብስብ ያለ የባህር ኃይል ሊኖረው አያስፈልግም ያንን በዚህ ዘመን ማለት ነው። ያ ጥቃት ተደረሰበት ማለት ሀገራችን ቢያንስ ለአንድ ሳምንት ምንም አይነት ነዳጅ
ኢኮኖሚያ ችንን ሚመገቦ ኢነርጂ ሚያረገው ሚሰጠው ኃይል ሚሰጠው የኢኮኖሚ ልገታችን ወሳኝ የሆነው ኢነርጂን ማግኘት አንችልም ማለት ነው። በቀላሉ እኛን በቀጥታ ሳይገጥሙን ጀግና የመከላከያ ሰራዊት ነው ያለን። መከላከያ ሰራዊታችን በቀጥታ መግጠም ሳይያስፈልግ ኢኮኖሚያችንን በማፈራረስና በማዳከም ቀደም እንዳልኩ የፈረሰና ለህይወቱ መቆየት ብቻ የሚታገል አገረ መንግስት ምናቆምበት አይነት ሁኔታ ሊፈጠር ይችላል። ያ ሶፍትዌር ምን ማለት እንችላለን? አሁን ቀደም እንዳሉ ትርሶ ቨልነራቢሊቲ ገብቷል። ሚስጥር የለንም፣ ሁሉ ነገራችን ይታወቃል። ፕላስ ደግሞ በጣም ተጋላጭ አረገናል። በአንድ ወደብ ላይና ለዛውም በጎረቤት ሀገር ባለ ወደብና ብዙ ጠላቶቻችን በተፈሰቡበት ሀገር ላይ መጠቀማችን ብሔራዊ ተጋላጭነታችን በከፍተኛ ሁኔታ ይጨምራል። ኢኮኖሚክ ጉዳቱ በብዙ መልኩ ሊገለጥ የሚችል ኢስቲሜሽኑ እስካሁን ባለው በጽሁፉም ላይ እንደሰፈረው ከ20-30% ጂዲፒውን ሉዝ ያደርጋል። እያንዳንዱ የማደግ ፖቴንሻሉ ማለት ነው። ወደብ የሌለው ሀገር በዛ ሌቭል በየአመቱ እንትን ካለ እንግዲህ ይሄንን ኤርትራ ተመልሳ ወደብ እስክናገኝና 83 ላይ እስክናጣው ድረስ ላለፉት 50 አመታት ማን ነው 500 አመታት ወደብ አልባ ተደርገን ነበር። በቱርኮች፣ በተለያዩ ኃይሎች፣ በጣሊያኖች፣ በምዕራባውያን ቅኝ ገዢዎች ከቀይ ባህር እንድንሸሽ በመደረጋችን ማለት ነው። ከዛም በኋላ እንግዲህ ላለፈው 30 አመት ያለውን ነገር ብታየው ምን ያህል ኢኮኖሚ ጉዳት እንደደረሰብን ማየት ይችላል። በዙሪያችን ያለውን የድህነት መጠን የምናቀው ነው። በሌሎች ሀገራት ስናይ ደግሞ ያለውን የኢኮኖሚ እድገት የምናየው ነው እና በጣም በከፍተኛ ሁኔታ ያዳሳድጋል ማን ነው ይጎዳል የእንትን አለመኖሩ። ሌላው ተወዳዳሪነት በዚህ ዓለም አቀፋዊነት ሉላዊነት ወሳኝ በሆነበትና ምርትህን በዓለም አቀፍ ገበያ አቅርበ ሸጠ ተወዳደረ ኢኮኖሚን የምታሳድግበትና ብልጽግና የምታመጣበት አቅም በከፍተኛ ሁኔታ ይጎዳል። ትራንስፖርት ለማድረግ ረጅም ርቀት ትሄዳለ። የሌላ ሀገር ጉምሩክን አስፈቅደ ነው የምትሄደው። ዴድላይኖች ሚት ማድረግ አችልም። ኤክስፖርት ማድረግ የምችልባቸውን ኮስቱ አንድ ስቲሜሽን እና አንድ ጥናት የሚገምተው መሬት የሌላቸው ወይም ወደብ የሌላቸው ሀገራት ወደብ ካላቸው ሀገራት የሚሸጡት እቃ በእጥፍ በሁለት እጥፍ ይጨምራል የሚል ኢኮኖሚያዊ ጥናት አለ። እንግዲህ ኢትዮጵያ በምን አይነት ሁኔታ ውስጥ ሆና በምን ያህል ሁኔታ ውስጥ ሆና ኢኮኖሚያዊ እድገት እንድታረጋግጥ እንደተፈረደባት በዚህ መገንዘብ ትችላለህ። ኢኮኖሚክ ጉዳቱ በቀላሉ የምታየው አይደለም። ይሄ እንግዲህ ኤክስፖርት ማድረግ የማይችል የኢትዮጵያ አንዱ የኢኮኖሚያችን መሰረታዊ ችግር ማክሮ ኢኮኖሚክ ኢንስታቢሊቲ ነው። ማክሮ ኢኮኖሚክ ኢምባላንስ አለው። ወደ ውጭ የምንልከው እና ከውጭ የምናስገባው ልዩነቱ በጣም ከፍተኛ ነው። የምንልከው በጣም ውድ ነው፣ ወደ ውስጥ የምናስገባው በጣም ውድ ነው። በሀገር ውስጥ ከፍተኛ የሆነ የዋጋ ግሽበት ያጋጥማል። በዙሪያችን የምናየው አይነት ከፍተኛ የሆነ የዋጋ ግሽበት ካለ ፕሮዳክቲቪቲ ወይም ምርታማነት በከፍተኛ ሁኔታ ይጎዳል። ዓለም አቀፍ ተወዳዳሪነታችን ደግሞ በከፍተኛ ሁኔታ ስለሚጎዳ እንዲሁ በሌላ ወደብ ስለምንጠቀም ተወዳዳሪ መሆን ስለማንችል እንዲሁ ምርታማነት ይቀንሳል፣ ኤክስፖርትም ይቀንሳል። ኢኮኖሚያችን እንዲህ አይነት የቀውስና የድህነት ያለማደግ አዙሪት ውስጥ እንዲዘፈቅ ያደርጋል። ይሄ ወደ ፖለቲካ ልትመነዝረው ትችላለን። ከዛ በኋላ የፖለቲካ ባህላችን ደግሞ በውስጥ በተሰራ እንትን በጣም ያለንን አገራዊ ሀብት ማስፋት ሳይሆን ያለችዋ ላይ መቀራመትና ይሄ የዜሮ ድምር ፖለቲካ ስለሆነ ያለችዋ ላይ ለመቀራመት ብዙ የተበላሹ የፖለቲካ ባህሎችን አዳብረናል። ምናልባት በኋላ ልናየው እንችላለን እና እነዚህና መሰል ጉዳቶች እንደ ሀገር ዋጋ ግሽበቱም ራሱ የሆነ ያሳድሩ ተጽዕኖ አለ ብለን ማለት እንችላለን። ማለት አሁን ኢትዮጵያ እንግዲህ እንዳሉት በምጣኔ ሀብቱ ረገድ በጣም ከፍተኛ የሆነ ቀውስ እንዲፈጠር ከማድረጉ ባሻገር ግሽበቱም ራሱ ከጊዜ ወደ ጊዜ እንዲጨምር ትንሿ ምሳሌ እንኳን ቅድም ያሉኝ የነዳጅን ጉዳይ ቢያንስ ለአንድ ሳምንት በሚቋረጥ በስ እንኳን አለም ለአንድ ሳምንት ለአንድ ቀን ሲቋረጥ የሀገሪቱ ኢኮኖሚ ምን ያህል ሊጎዳ እንደሚችል ኤክስፔክት ይደረጋል። በጣም ከፍተኛ የሆነ ጉዳት ያደርሳል። ከዚህ አንጻር አሁን ኢትዮጵያ ወደብ እንዳይኖራት በመደረጉ ብቻ ለዋጋ ግሽበቱ ራሱ ትልቅ ግብዓት ሆኗል ማለት ይችላል። ኦፍኮርስ ግልጽ ነው። ስታስቲካሊ እንግዲህ አሁን ላቀርብልም አልችለው ነገር ባይኖርም በከፍተኛ ሁኔታ አስተዋጽኦ ያደርጋል። ኮስቱ ይጨምራል። ከፍተኛ የሆነ ለወደብ ኪራይ የሚከፈላል። የሌላውን ከስተም ስርዓት ነው። የጎረቤት ሀገር እንደሚባለው እኮ ወደብ ያለው ሀገር ከዓለም ጋር ነው የሚነግደው፣ ወደብ የሌለው ደግሞ ከጎረቤቱ ጋር ነው። ይሄ ወደ ሌላኛው ነጥብ ይወስዳል።
ኢትዮጵያ በጣም ትልቅ ሀገር ነች። አዎ ኢትዮጵያ 120 ሚሊዮን 130 ሆነ እየተገመተ ነው። 130 ሚሊዮን ያላት በጣም ታላቅ ታሪክ ያላት ብዙ የማደግ ተስፋ ያላት ትልቅ ስትራቴጂክ ቪዥን ያላት ሀገር ነች። የማደግ ተስፋዋ ግን የሚወሰነው አሁን ላይ ብናየው ቅድም በአንድ ሀገር ነው። በአንድ በአንጻራዊነት በጣም አነስተኛ በሆነች ሀገር ፍላጎት ነው። ለምሳሌ የነዳጅ እንትናችን ከምችታችንን ታንከሩን እናስተካክለው ብትል ከሌላ ሀገር ጋር እንደሌላው ሀገር ተደራደረ ነው የምናስገባው ቃ የሚቆይበትና የሚቀረጠው ገንዘብ ይቀንስለት ተወዳዳሪነታችን ቀነሰ ወይም ኢንፍሌሽን ጨመረብን በደስት ስናስገባ በለ እንትን ብትል እንዲሁ ድርድር ነው። ይሄ ማለት በሆነ ሀገር ላይ በጣም ጥገኛ ይሆናል። የማደግ ተስፋ የመሆን አምቢሽን የምናብ ከፍታ ራሱ የሚወሰነው በእነዚህ ሀገራት አቅምና ፍላጎት። ስለዚህ ሆነ ሰዓት ለምሳሌ የአይነት ፍላጎት ከሌለ ማለት እዚህ ሲምፕል እኔ አሁን የሆነ ሀገር እንዳታድግ ፈልጎ አንተ ላይ የሚያሰራው ሳይሆን ኢትዮጵያ በራሷ ከፍተኛ የሆነ የማደግ ፍላጎት አላት። አሁን ቢያንስ ከለውጡ በኋላ በሚነየ ከፍተኛ ሩጫ ላይ ያለች ሀገር ነች። ኢኮኖሚው ከረጥጥ በላይ ያደገባት አይነት ሀገር ነች። ጉረቤቶቻችን በዛ ለብል ተነሳሽነቱ ላይ ኖራቸው ይችላል። በሚናቀው መሰረተ ልማት ከመዘርጋት አንጻር የመንግስት መዋቅር ራሱ እስከታች ተዘርግቶ እንትን ከመሄድ አንጻር በጣም ብዙ ውስነቶች ያሉባቸው ጉረቤቶቻችን ይኖራሉ እና በነሱ የማደግ ፍላጎት መጠን ነው የምንገደበው። መሄድ አትችልም ከዛ ውጪ እያንዳንዱ ይሄ በቃ ነዳጅ እንትኑ ከዚህ በላይ አይሄድም ከተባለ እኮ ተቆማል። ከዚህ በላይ እንደ ሀገር ትልቅ ታሪካዊ ስብራትና ተጋላጭነት ያለ አይመስለኝምና ያደዋ ልጆችን እንያልን በብዙ መልኩ እንግዲህ ያደዋ ትልቅ ነው። በጥቁር ህዝቦች የማይታሰብ የማይገመት አይነት ድል ያስመዘገብን ህዝቦች በዚህ ለብል ብሔራዊ የሆነ ጥገኝነት ውስጥ እንድንገባ የተደረገውን ታሪካዊ ስህተት ስትራቴጂክ ስህተትን የማረም ኃላፊነት እንግዲህ በዚህ ትውልድ ላይ ያረፈ ነውና እዛ ላይ እንግዲህ አይ ቲንክ ሁሉም ኢትዮጵያዊ ኃላፊነቱን ወስዶ መስራት ያለብን ይመስለኛል። በጣም ነው የሚገርመው እነት ለመናገር አይ ዶንት ኖ ማለት አብዛኞቻችን በዚህ ልክ ተረድተናል። ያሁን ቀደም ሲል የገለጹት ትንሽ ውስጥ የነካው ነገር ወደ 130 ሚሊዮን ያክል ህዝብ ቁጥር ያላት አንድ ትልቅ ሀገር በመጣኔ ሀብቱን በተለያየ ሁናቴ በተለያየ አቅጣጫ በተለያየ ዘርፍ ብዙ እድገቶችን ያስመዘገበች ያለችን ሀገር ግን ደግሞ አነስተኛ ቁጥር ባላቸው ሀገራት ጥገኛ ሆና እንድትቀጥል መደረጓ እሱ ብቻ ሳይሆን የሆነ ሰዓት ሲጥ ሊያደርጉ እንደሚችሉ ነው እንግዲህ ያለው ሁናቴ የሚያስረዳውና በጣም ነው የሚገርመው። እንደው ከዚህ ጋር ተያይዞ ግን አቶ ጃፋር እንደሚታወቀው እንግዲህ ይህ የባህር በር እንዳይኖረን የመደረጉ ምክንያት እንግዲህ ወደ ኋላ አካባቢ እንመጣበታል ከታሪክ አንጻር ስለምናየው ማለት ነው። በአንጻሩ ግን ከሴኩሪቲ አንጻር ቀደም ሲል እንደገለጹት ምንም አይነት ሚስጥር የለንም። ሲገባም ሲወጣም በሌሎች ሀገራት በተለይ ደግሞ እነዚህ ሌላ ሀያላን ሀገራት በሚባሉ እይታ ውስጥ እንደሆነ ነው። እና ስለዚህ የነገ እቅዳችን የምንበለው የዛሬ እቅዳችን ተስፋችን ሁሉ ነገራችን በእነሱ እጅ ላይ የተንጠለጠለ እንደሆነ ያመላክታል። ሱች አለም ኢኮኖሚያዊ እንቅስቃሴያችንም ቀደም ሲል እንደጠቀሱት በተለይ ጂዲፒውን ግሮስ ዶሜስቲክ ፕሮዳክቱ ከ25-30% የያዘ ከሆነ ምን ያህል ትልቅ ጫና ውስጥ እንዳለን ነው የሚያሳየው። እና አንዱ ከዚህ ጋር ተያይዞ ይሄን እያወቁ በተለይ ምዕራባውያን የምንበላቸው አንዳንድ ሀገራት ማለት ነው ይህንን ሲቃወሙ ይስተዋላል። ማለት ኢትዮጵያ የባህር በር ይገባኛል ብላ በማለቷ ብቻ ተገቢነት እንደሌለው አድርገው የሚያሳዩ አሉና እንደው ከሴኩሪቲ አንጻር ከምጣኔ ሀብት አንጻር ቀደም ሲል ከተቀሱት ጉዳዮች ማለት አንጻር እንዴት ሊቃወሙ እንቻሉ? ለምንድን ነው የሚቃወሙ የሚለው ነገር እስኪ ምንድን ነው እርሶ እይታ? ያው እንግዲህ በእንግዲህ በጥናት በደንብ መፈተሽ ያለበት በጣም ወሳኝ ጥያቄ ነው ያነሳኸው። ለምንድን ነው ለምሳሌ ኢትዮጵያ በዚህ ሌቭል ኢኮኖሚ ማለት የህዝብ ብዛት ያላትና ኢኮኖሚ የቀጠናው ወሳኝ ሀገር ሆና መውጣት የምችል ፍላጎት አቅም ያላት ነች። ከምዕራባውያንም ጋር መሰረታዊ የሆነ ስጋት ልትሆን የምችል ሀገር አይደለችም እና በጣም እንትን ነው፣ ሚስጥር ነው ለብዙ ሰው። ለምንድን ነው በዚህ ሌቭል የኢትዮጵያን ፍላጎትና የጋራ አብሮ ማደግ ለምንድን ነው? ለምሳሌ አሁን ባለፈው ክቡር በኢታማጆር ሹሙን ኢንተርቪው ስታደርግ 60% ሶማሊያን የማረጋጋትና የሞቃዲሾ ላይ ያለው መንግስት ህልውናውን የማረጋጋት ኃላፊነት የሚሸከመው መከላከያ ሰራዊታችን ነው። ከዛ ውጭ ያለውን መሬት የሚቆጣጠረውና 60% ቢለቅ መከላከያችን የሶማሌ መንግስት ህልውናን ሊያሳጣ የሚችለው አልሸባብ ነው። ባይዙ በቅርቡም ጀምሯል አልሸባብ እኮ አንዳንድ ቦታዎች ላይ ብዙ እንቅስቃሴዎችን እያደረገ አገሪቱ እንዳትረጋጋ ማድረግ ረገድ ብዙ። አስደናቂው ነገር ምንድን ነው? አልሸባብ እንደ ስጋትም አይጠቀስም ነው። ኢትዮጵያ ገና ኤምኦዩ በእንትን በማለቷ በማቅረቧ የሶማሌን ሀገረ መንግስት የማፍረስ ስጋት
تجارت أبتها لو على إن تونا فرار سالج بميل بكفتني يعني تانجري كاس ميديا كاس كاسون تايوال كزيب اللي تجن هاللون نون يعني كت تلج سالج شو تبي يعني يهاللون نور مسجات هونو زوافين جاسر يالله ده مال شبابنا على شبابنا كومPLETELY ملو بملو على ما يت أفين جاسر هونو باند ديك أست بيتم عنستون لفرار سيم ميشيل يشبر بودننا مسرة تايكونه كسوماليا غير منعست يالله يهونينت على ما كفاية رويت على ميالو أتفي بودن أتجاب جاهونو السون عند شجر على ما قلته مثل أي مثل أي سومالي بالسلطانات رجل يعني إن متعبت هوني تعلي براغماتيك على ما هون مالتني إيفكتيف كنترول مي بالنجار على بس وبرينتيوس بعجرات لو على وين توست يا هجر يا هجر من جست من يهل دار دمبرون النام ريتون يقطع ترال يميلال إنكدي ندلكونه إيه ننم أهون ميالون ديكوتا تر ميارعو مياسشلو يه مكلا كي أسراوي تاچنو يزام سعاتيهونو ليلا أكالنو نا سوماليلاند راسوان شلا لرجمة مثات كأشبباريو تراسوان نزارعا تقوام هاتنگم بثا ديمقراسية مستجابر يفتر تشين تاجر نيچنا سون ألفو سون مستامس كزيم تاجر لا من ماينه تلو علوي كوتا تر يليلا ودمو هيدمو غاد لهولم قهادي هنا بيت أنتن جيوبوليتيكال براغماتيزم مي بالنجار على تج أباج مريلاي يالون هنا تا بالفة يعني ألم ملكتهم بميل ميدرجو كسكسا إنكدي ده أنتن مياسازن إنكدي مرابوين لناشون أقدم من دالكون هون يمرابوين وده تجاكي ولا ممتاز يمرابوين وان نجى أنتن جبت كنيا قدم ما يسرع تشونا كروج ناتشو يميل أني أي hypothesize أرجع له يوم لكمو عند سامي ما نسمع عند سب عند بنتني ميتايين يسونم قبل طول النجار نيرجعش and تكمل شوي يه grand strategy ويم أبيج strategy كل فو قدي وسانيو قدي من دونه زلاقيو هاللون نيننا بلتقينا ميرجع قطو نجار من دونه ولا ملييتن يالييتن لكمو شو بمن ما ين ملكوس قاتوس عند أورك strategy ما هو تاتن مكلاكل نصمة أبك مياس جيلن ما هو تعطر بزيرة قد قبض وش كرمه ونال لذي الزالي تكرة تاركو بهير وياك ما تشون الزالي هرب أربو يسر ربت هوني تال ولتنيو قبض راسواني مكاكل نيو مسراك والسان والتادراي بولتكو ايكونومي هاي الارغة سلت فشبت هوني تال بتالي يمك مسكرم عندو تكاد كولتي كازغازو تورنت مابكات بوهالام يمكاكل نيو مسراك يتأتتهن يدهن النت سريت ما أكل يا درجو بجبت لينه إن دوان نيجا سجات التايوت تنفعني أكراري النزي يا جهاد بودنوش نبرو إن سجات التايوت ولا تيني أمريكا إنترست دمو يا إسرائيلن كتاين النت نات دهن النت بمن الملكوم ما سجى أرجو بكت أنا ماسك تلو كزيانتر جبت يسلام عليه أكراري بتلاقي يم مسلم وندم ما ماشوش بودن عندها قوة قوة النا مسرة ثم بمكحكلين يوم مسرة عندها سفة يمكحكلاكل تلك فائدة له ورأكم ميالهم يجبت مكحكلاك يا سرائيتنه يميل دم داميلين دي درست الرجال ولتن يادمو جبت إسرائيلن وكرنا ستالج بحزب قطرات اللقوانج بيكونوا ميام بتأم تلقوا نجيب مكحكلين يوم مسرة بنزيز ورياوج يتها مرابوين بكتنا ويانا بروت نباروي يدان النت سرعات ما أكل يدرقوت قبض إننا يقلف بحر سلات يقراتم يانا النو لذي راسوان سويس كان لهم بزاب كلنا ميالفو يعلمك كف نقدوم ساي قرارة بزالفال يمي لو سابينو نا راسوان بزالفل ماسك أمت مشالوان بكتنا يسلام يتتتا الرقاقاج إننا يمرابوين أقار أدرجام ماسك أمد تلالج بزي سايد دغمو بابي استراتيجوا وان نتكرت هكتا جوانا نتبوا تكرتوا من اندهونا لأي تالج بزام رجما مسر تالج يهولتو قدوش اندلاي ممتاتي مسلين يال اهونو دا مرابوين انتن ميلوت مرابوين انيانا قبصن قبص بمتكتلو عالوتاوي اونتاوي انا عالوتاوي ابي استراتيجي اللي من المتوالا لأي لنا يمن تلالج علوتاوي أبي استراتيجي أو غراند استراتيجي من اللون أجر بليلو متفاتنا مودم مداكم لاي يمت مسرة توعينة استراتيجي علوتاوي دمو يهونو بيجارة بلتجنا نابرو ما دجن مسرة هذا الرجنو قبض متكتلو عينة علوتاوي استراتيجي ودم مدقف ميهدود بكتتها قدايو كما كهكلين يوم مسرق
የጸጥታ እና ደንነት አርክቴክቸር ጋር እነሱ ካዋቀሩት ውቅር ጋር ስለሚገናኝባቸው ነው። ግብጽ እዚህ ጋር ያው ብሔራዊ እንትኗን ግራንድ ስትራቴጂዋን ስለይጅ ከኢትዮጵያ ጋር የተገናኘ ማንኛውም ነገር በቀጥታ የመካከለኛው ምስራቅ ደንነትና የአረብ ደንነት የምትለው ማለት ነው። የወንዙ ላይ የምትከተለው ማደህነን የምንለው ነው፣ ሴኩሪታይዜሽን ነው። የውሃውን ጉዳይ የግብጽ የህልውና ጉዳይ ነው። ሁለተኛው ላይ የአረብ የደህንነት ጉዳይ የምትለው ነው። ስለዚህ ማንኛውም ኢትዮጵያ የምታረገው ነገር የአረብ የደህንነት ጉዳይ ነው። በሌላ በኩል የእስራኤልም ጉዳይ ሊሆን ነው። መካከለኛው ምስራቅ ደግሞ ዋና የዓለም የኢነርጂ ማዕከል ስለሆነ እሱ ከሚበጠበት ኢትዮጵያን ማሳመንና ባላት እንትን ውስጥ አርፋ እንድትቀመጥ የማድረግ አይነት አካሄድን እንዲመርጡ ያደርጋቸዋል። ምዕራባውያን በዚህ ነው የግብፅን ሁኔታ እና ፍላጎቶች አስቀድሞ እኛ ላይ በብዙ መልኩ ተጽዕኖ የሚያሳድሩት የሚል እሳቤ አለኝ። ስለዚህ አሁን ልዕልናቸውን መሰረት ያደረገ ነው አጠቃላይ። አሁን ቀደም ሲልም እንግዲህ መግቢያ ላይ ባነሳው ጥያቄ ላይ እንዳነሱልኝ ግብጽ ቀድማ የሰራቻቸው ስትራቴጂክ የሆኑ እቅዶች ነበሩ። እንግዲህ ቀደም ሲል እንዳሉት ኦንታይም ኦንታይም ተብሎ የተቀመጡት ማለት ነው። ከዚህ ጋር ተያይዞ ግን ኢትዮጵያውያን ራሱ ምን ያህል ወደኋላ እንደቀረ የሚያሳይ ነው። በነገራችን ላይ የታሪክ ስብራትም የተባሉ ለዛ ይመስለኛል። እውነት ለመናገር ይህን ታሪክ ስብራት እንግዲህ ለመጠገን ከፍተኛ መስዋዕትነት እንደሚያስፈልግ ነው እንግዲህ ለመረዳት የቻልኩት። እሱ ብቻ በነገራችን ላይ ቀደም ሲል ያነሱት የሶማሊያ አካባቢ ያለውን አጠቃላይ ጸጥታ ሁናቴ በኢትዮጵያ መከላከያ ሰራዊት እንግዲህ 60% ቀላል አለ ከግማሽ በላይ እንደማለት ነው። እና እንግዲህ ከግማሽ በላይ የጸጥታ ሁናቴውን በኢትዮጵያ መከላከያ ሰራዊት ጥገኛ የሆነ ሀገር መልሶ የሴኩሪቲ ኢሹ አለብኝ ብሎ ሌላ ጥያቄዎችን ማንሳትና ነገሩን ሀይጃክ ማለት ነው። ፓራዶክሲካል ፓራዶክስ ነው በጣም። 60% መሬትን ተቆጣጥሮ ህልውናና ሉዓላዊነት የሰጠህን ኃይል ህልውናዬን ሊያጠፋ ነው የመጣው ስትል በነገራችን ላይ መከላከያ ሰራዊት ከወጣ ኢሚዲየትሊ ብዙ ነገር እንኳን አይደለም ሳይወጣ ማነው ወጥቶ ሳይወጣ ራሱ አሁን የተሰሙ ያሉ ነገሮችን በጣም አስደንጋጭ የሆኑ ነገር ናቸው። አሁን ብዙ ጊዜ የውጭ ሀገራት ትልልቅ ተቋማት ኢቭን የሲአይኤ አመራሮችም ወደ ሶማሊያ ገብተው በሚጎበኙበት ሰዓት የኢትዮጵያ መከላከያ ሰራዊት ነው እንዲጠብቃቸው የፈለጉት። ማለት አጠቃላይ ሴኩሪቲ ሁናቴው እንዲጠብቅ የፈቀዱት ኢቭን አቅምም አለው ሞራልም አለው ብዙ ነገሮችም እንዳሉ ያሳዩበት ሂደት አለ። እንደው ይህን ካለ በኋላ እኔ በጣም የገረመኝና ብዙዎችንም ግርምት የሚፈጥረው ግን እንግዲህ ኢትዮጵያ የፈለገ አይነት ነገር ቢኖር የፈለገ አይነት የሀሳብ ልዩነት ቢኖር ቢኖረን የፈለገ አይነት የርዕዮተ ዓለም ልዩነት ቢኖረን በኢትዮጵያ ብሔራዊ ጥቅም ግን ምንም አይነት ልዩነት ሊኖረን እንደማይገባ ይታመናል። እሱ ብቻ አለ። አሁን ሌሎች ሀገራትም እንግዲህ ግብጽ ምን በለው ሌሎችም ሌላ ሀያላን ሀገራት ምንላቸው አሁን ለደረሱበት ደረጃ ትልቁ ሚስጥራቸው በብሔራዊ ጥቅማቸው አለመደራደራቸው ነው። በጣም ግርምት የሚፈጥረው እስካሁንም ለብዙዎቹ እንቆቅልሽ የሆነው ኢትዮጵያውያን ሆነው ይህን ጉዳይ የሚቃወሙ ደግሞ አሉ። ይህስ ምን ማለት ነው? አዎ እንግዲህ ትራጂክ ነው። የፖለቲካችን አሳዛኝ አጋጣሚ ልንለው የምንችለው ነገር ነው። መንግስት ይህንን ያወጣው በተለይ አሁን ያልካቸው ኃይሎች የሚያነሱት ነገር መንግስት አሁን የቀይ ባህር ጉዳይን ያመጣው ወደብ ያመጣው ፖለቲካ ለማስቀየስ ነው፣ ውስጣዊ የሆኑ ኢሹዎችን ለማስቀየስ ነው። ፖለቲካል ዳይቨርዥን የምንለው ነው። እንግዲህ አስተውሎትም ከመጉደል ነው። ለምሳሌ እንደውም ጥሩ አይደለም እሱ አይደለም። እኔ የምልህ ምንድነው እሰየው ነው። ከአሁን መንግስታት እያስቀየሱ ወደብ ካመጡልን፣ እያስቀየሱ ጎርጎራን ከሰጡን፣ እያስቀየሱ ብዙ የኢኮኖሚ እድገትና ብልጽግና ካመጡልን እንደውም በርቱ ነው ጎሽ ነው ማለት ያለብን። እና የመጠፋፋት የዜሮ ሰም ፖለቲካ ነው የሚመስለኝ። ማለት እኔ እንትን ካላልኩት ካልበላሁት ጭሬ ልበት ነው። እንደ ሀገር ቆም ብለን ምን እያልን ነው የሚለውን ማስተዋል ያለብን ይመስለኛል። እያንዳንዱ ኢትዮጵያዊ ምን እየተባለ ነው ያለው? ግብፃውያን በዚህ አሁን ግብጽ ብትሄድ ከልጅ እስከ አዋቂ፣ ከወታደር እስከ ሲቪል እስከ አክቲቪስት ተመሳሳይ ነው። በአባይ ጉዳይ ላይ እንግዲህ ሙስሊም ብራዘርሁድ እና ወታደሩ ማለት በከፍተኛ ሁኔታ የሚቃረኑ ላለፉት 80-90 ዓመታት እንግዲህ የመጠፋፋት ፖለቲካ ያላቸው ናቸው። በአባይ ወንዝ ላይ በኢትዮጵያ ላይ የሚያራምዱት ግራንድ ስትራቴጂ ግን ምንም ልዩነት የለውም። እስማኤል ፓሻን እና ገመል አብድል ናስርን አትለየው። ተመሳሳይ የሆነ አቋምና ፍላጎት ነው ይዘው የሚንቀሳቀሱት። በእኛ ሀገር ግን ያልተለመደም የመጠፋፋት ነው። እንግዲህ ቴዎድሮስንም ታውቃለህ፣ እንግዲህ ያንተም ስምህ ነው። ብዙ ቪዥንና ህልም ይዞ ያ ሁላ ትግል ሲያደርግ አብዛኛው ሰው ሲያደናቅፈው፣ ሲታገለው፣ ሲያስቆመው ነበረ። ካለፈ በኋላ ግን ከሞተ በኋላ ነው ይሄ እንግዲህ የእይታ ችግር፣ የአመለካከት ችግር፣ የፖለቲካ ባህላችን ችግር ነው። አሁን በብሔራዊ ምክክር
ميديوم اندزي عينت مدركوش بمزاجات مره ممنا مستكاكل يالبت ياستاساسب غدفاچن يمسلينيال اي ثينك سو مستكاكل يالبن زيرو دمر بوليتيكا بلو گلزوت قال اوف كورس بتام گلاز قالو مكنياتو ما هون اني اندو اند اند ايتيوبياوي وي دمو گللتنيا اندونه سو بحر ودب لانطاله بلو ميلينين مگست انا اي بحر ودب ياسفلگهم بلو ميلينين تقاومي وور تفوكاكاري بوليتيكا بارتي بمنم اينت هوناتي ايتيوبيان ادگت ايتيوبيان للنا مفلك كونه بحر ميامطالني نو بيرسونال مالتكم كن انداندوچو منالبات تقاوماچو كم اندونه بايگباينم ياله بحر ماستردر ايتيوبيان ماستردر فلاغوت اندالاچو نو انگري بهيلا منگد مرداو مالتكم ايهن ليلا منم منتن يلوم يملالاك منتن نو ساياقوت ايهي እንትን የሚባል አለ ምንድነው የሌላውና ካለ የጥላቶቻችንን ግራንድ ስትራቴጂ አስፈጻሚ ይወክልና ጦርነት በአስተሳሰብ ደረጃ የሌላን የጥላትን አስተሳሰብ ተሸክመ ስትሄድ ዩስፉል ኢዲየት ተብሎ በአሜሪካ በስለላ እንትን የሚባል ሳያቀው የጥላትን ዓላማ የሚያስፈጽም ዩስፉል ኢዲየት ማለት አይነት እንትን ነው እንደ አይነ ሚና ነው የሚጫወተውና ቆም ብሎ ማስተዋል የቱን ነው መቃወመው እስከይ ድረስ ነው ሐሳቡንና ግለሰቡን ለምንድን ነው ማለየው ሐሳቡ አገር እስከ ተቀመ እኔንም እስከ ተቀመ እሱን ደግፌ ሌሎቹን ለምን አልቃወም ለከቱስ የት ድረስ ነው የተቃወማችን ለከት እስከይ ነው የሚለውን አይ ቲንክ ቆም ብለ ማሰብ ያለብን ይመስለኛል በጣም የሚገርም ነው ወንግራሽ ላይ ቆንጆ ቆይታ ያደረግን ነው አቶ ጃፋር እኔ ካሁን ቀደም አንድ ምሁር ምናልባትም ይሄንን ካስመረቁ ሰዎች አንዱ የስትራቴጂክ ካልቸራል ዴፊሲት አለብን ብሎ ሲያነሱ አስተውሳለሁ ይሄ ማለት ብዙ ጥናቶች ይደረጋሉ ብዙ ጽሑፎች ይወጣሉ ግን ሼልፍ ላይ ነው የሚቀመጡት ማለት ያንን ወደ ተግባር ለመቀየር በጣም ብዙ እንቸገራለን እንደው የቅርብ እንኳን ብናይ ለምሳሌ አማራ ክልል አፕን አርጎ የነበረው የእንቦጭ አረም ለሱን ለማጥፋት ከፍተኛውን እንቅስቃሴ ኮስትም ኮጭ ቢደረግ ነበር ግን በጋራ አጣምራ ያለውን ዕውቀት አጣምራ ወደ ተግባር ለመግባት ብዙ እንቸገራለን ብዙ ሼልፍ ላይ ነው የሚቀመጡትና እውነት ለመናገር ይሄ መጽሐፍ የሁለት ዋዎቻ ቢስትራቴጂ የሚል መጽሐፍ ብዙ ነገሮችን አጣጣሉ ወደ 150 ገጾች ነው ያሉት ምናልባት ካሜራማናችን ሜሳይ ሊንክ ሆነ እንግዲህ በእነዚህ 150 ገጾች እውነት ለመናገር በጣም ጠጠር ያሉ ምናልባትም ኢትዮጵያውያን ቢያቋቸው ተብሎ ከሚ ጠበቁት ትልልቅ ጉዳዮች ያካተተ ነው ከምንም በላይ እንግዲህ አንባቢዎች አንብበው ብዙ ነገር መረዳት ማግኘት መቅሰም የሚችልበት እድል እንዳለ አምናለሁኝ ቢያነቡት እኔም መከራለሁኝ ከዛ እንደው እንደመነሻ እንዲሆን ግን እዚህ መጽሐፍ አሳታሚዎች እናንተ ናችሁ እጭ ጉዳይ ኢንስቲትዩት ነው ከዋልታ አዲስ ዋልታ ጋር በመቀናጀት እየሰራችሁትና የዚህ መጽሐፍ መታተም ዋናው ዓላማው ምንድነው በርግጥ ቀደም ሲል አነሳናቸው ትልልቅ ነጥቦች አሉ። እነሱ መነሻ ሊሆን እንደሚችል አስባለሁና እስኪ የናንተ መነሻ ምንድነው የሚለው ነገር ነው እስኪ። አዎ እንግዲህ ሁለት ነው መነሻው። አንድ እንግዲህ በመንግስትም በተሰጠው አቅጣጫ ከለውጡ በኋላ የደንነትና የጸጥታ ተቋማት ስራ በጀርባ በጨለማ ውስጥ በተወሰኑ ቡድኖች እኔ አውቀላለሁ ሁሉን አዋቂ ያለ በበራላቸው እንትኖች የሚሾፈር እና የሚነዳና ማስተር የሚደረግ የፖሊሲ አካሄድን የሚከተል ሳይሆን ሁሉም ህዝብ በተለይም የጸጥታና እንደዚህ ያሉ ዘላቂነት ጋር የተገናኙ ስትራቴጂዎች ሁሉም ህዝብ ወጥቶ አይቶት ደርሶ ተገንዝቦት አንድ ለብታላብሶት በአርበኝነት መንፈስ የሚያስፈጽመው ሐሳብም ያዋጣ እንዲሻሻሉ የሚያርግበት እድል ያስፈልጋል እንግዲህ መከላከያ ሚኒስቴርም ደንነትም ተቋማት ለሰፊው ህዝብ ክፍት ተደርገው ህዝብ እንዲጎበኛቸው ተደረጉበት እሳቤ ተመሳሳይ ነው እነዚህ ሐሳቦች ወጥተው ሁሉም ተወያይቶበት እንዲያቃቸው ሲደረጉ አፈጻጸማቸው በጣም ይጎላ ይሆናል በሄራው ራያችንና መዳረሻችንንም ሰው ግልጽ እንዲሆንለት ያደርጋል በመደበቁ ውስጥ ያለ አሰተኛ መፈራትንም ማስቆም አለብን በሚለው ቢህል ነው ይሄ እንግዲህ አጠቃላይ ፖለቲካል መርሆ ነው ሌላው ግን እንደዚህ መውጣቱ በዋነኛነት እንትን የሚለው የጸጥታ ቀደም እንዳልኩ የብሔራዊ ደህንነት ማህበረሰብ የምንላቸው ውጭ ጉዳይ መከላከያ የደህንነትና ጸጥታ የመረጃ ተቋማት የትኩረት አቅጣጫችን ምንድነው የርብር ማዕከላችን ምንድነው ለሚቀጥሉት ግዚያት ስናቀድም ብዙ ስትራቴጂክ እቅዶች ይወጣሉ የ5 አመት የ10 አመት የ3 አመት ስናወጣ
ማንኛውም የመከላከያ ዝግጅታችን የመረጃ ዝግጅታችን የዲፕሎማሲ ዝግጅታችን እና ትኩረት መሆን ያለበት እነዚህ ጥቅሞችን ማረጋገጥ ነው። ለምን ቢባል እነዚህ ጥቅሞች የኢትዮጵያን ዘላቂ ፍላጎት እና ብልጽግና ማረጋገጥ የሚችሉ ነው። በህይወት መቆየት ብቻ ሳይሆን እንዳልኩ ስትራቴጂክ አምቢሽን የመጣበት ከለውጡ በኋላ ያለው የሴክተሩ ሳቤ ብልጽግናን ዘላቂነትን ማይ ግሮዝ እና ስትራይቪንግ የሚባለው ማለት ነው። ጀስት ሰርቫይቭ ብቻ ሳይሆን ስትራይቭ ማለት መበልጸግ ማበብ የምትችል ሀገርን መፍጠር የምንችለው በዚህ ነው። ለህልውናዋ ብቻ እየታገለች እዛ በደህንነት እየማቀቀች በሆነ አይነት የደህንነት ሳይክል ውስጥ የምትቆይ ሳይሆን ኢትዮጵያን አስፈንጥሮ ሊያወጣ የሚችልና ከዘመናት ድህነቷ ሊያላቀቃት የሚችሉ እነዚህ ናቸው። በእውነቱ በጣም እኔ መጽሐፉን አንብቤያለሁ። በጣም የወደድኩት መጽሐፍ ነው። እውነት ለመናገር ማንኛውም ኢትዮጵያዊ ቢያቆም ብዬ የምመኘው ነው። እንደውም ከተቻለ በሌሎች ቋንቋዎችም ተተርጉሞ ቢደርስ፣ በተለይ የክልል ቋንቋዎች አሉ፣ በተለይ ብዙ ቁጥር ያላቸው ማንበብ የሚችሉበት ሁናቴ ቢፈጠር እኔ በጣም ጥሩ ነው ብዬ ነው የማስበው። እንደው ከዚህ ጋር ተያይዞ ግን ወደ ታሪክ ንግባ። እዚሁ መጽሐፍም ላይ ያለ ስለሆነ ማለት ነው እንግዲህ ኢትዮጵያ በታሪክ አጋጣሚ የነብሯትን የባህር በሮች ሁሉ እንድታጣ። በነገራችን ላይ የባህር በር ሲባል አንድ ብቻ አድርጎ የሚቆጥሩ ሰዎች ማለት ነው፣ ዝም ላይ ግልጽ እንዲያደርጉ ነው። ኢትዮጵያ የነብራት አንድ የባህር በር ነው ወይስ ብዙ ናቸው? መጽሐፉ ላይ በጣም ተከተዋል። በነገራችን ላይ በርከት ያሉ እንደሆኑ ማለት ነው። እና እነዚህን በታሪክ አጋጣሚ ያጣናቸውን የባህር በሮችን በማስመለስ ረገድና እንዲሁም ደግሞ ስትራቴጂክ የሆኑ እንቅስቃሴዎች በማድረግ ረገድ ትልቅ ፋይዳ ያለው መጽሐፍ እንደሆነ ተረድቻለሁ። ነገር ከዚህ ከመጽሐፉ ላይ የባህር በር ለማግኘት የተካሄዱ ትግል የሚል ምዕራፍ 5 ላይ ማለት ነው የተመላከተበት ሂደት አለና ከዚህ አንጻር ነው ኢትዮጵያ የታሪክ ስብራቷን ለመጠገን የሚያስችል ምቹ ሁናቴዎች ምን ምን ናቸው ብለን ማለት እንችላለን የሚለው ነገር እስኪናስብ እንግዲህ እንደ ስትራቴጂው ላይ የተቀመጡትን ነገሮች እያንዳንዱን እንትን ለማለት ውስጣዊ አቅምን ማጠናከር እንግዲህ አንድ በጣም እንደ ትኩረት መታየት ያለበት እንትን ነው። ውስጣዊ አቅምን ሲባል ድክመትና ጥንካሬዎቻችንን ወስደን እነዛ ጥንካሬዎቻችንን በብዙ እጥፍ ሊያሳድጉ የሚችሉ አቅሞችን ማጎልበት ላይ ያተኮረ ነው። ከዚህ በፊት የሆነ ነገር የማይነካ ነገር ተደርጎ ነውር የተደረጉ ነጥቦች ነበሩ። ውስጣዊ ጥንካሬ የፖለቲካ መግባባትን ብሔራዊ መግባባትን ከማምጣት ጋር ሊገናኝ ይችላል። በብሔራዊ እርቅ፣ በሽግግር ፍትህም፣ በንግግርም አዲስ የፖለቲካ ባህል አዲስ የፖለቲካ ባህልን በማምጣትም እየተተገበረ ያለ ነገር ነው። የታጠቁ ኃይሎች ጋር ያለምንም ገደብ በሰላማዊ መንገድ ከነሱ ጋር ለመነጋገር እና ሰላም ለማምጣት ጠመንጃቸውን አስቀምጠው ወደ ሰላማዊ መንገድ እንዲመለሱ ለማድረግ ያለምንም ቅድመ ሁኔታ እንግዲህ እንዲገቡ የሚደረግበት እንትን አካሄድ አለ። ብዙ ርቀት መንግስት ሄዶ የሚያናግርበት ለረጅም ዓመታት በተቃውሞ ፖለቲካ ብዙም ውጤት ሳያመጡ የቆዩትን ራሱ ወደ አገር ቤት አምጥቶ ወደ ሰላማዊ ካቢኔ ማጋራት ቅድም የትግራይ ተወካዮችን ክቡር ጠቅላይ ሚኒስትሩ አወያይተዋል ስትል እንግዲህ ትግራይ ክልል በሌላ ፓርቲ ነው የሚመራው፣ ፌዴራል ደግሞ በሌላ ፓርቲ ነው። ሁለቱም ፓርቲዎች ግን ቁጭ ብለው ህዝብ ተመሳሳይ ህዝብን ነው ሲያወያይ። ይሄ ለኢትዮጵያ ፖለቲካ ቀላል በቀላል እንዳናየው እንግዲህ ጌታቸው ረዳና ክቡር ጠቅላይ ሚኒስትሩ ጎን ለጎን ቁጭ ብለውበት የሚደረግ ውይይት አብዮታዊ የሆነ የማይታሰብ ነው። በፊት በነበሩ ደፍጥጠ አጥፍተ አንተ ብቻ ድነ በዜሮ አባስተ የመጀመር ፖለቲካ ነው የነበረን፣ የፍጽጽም ፖለቲካ የሚባለው ማለት ነው። በቃ ተቃዋሚና የሀሳብ ልዩነትን አቻችለ ከጎን አስቀምጠው አብረ የምትሄድበት አይነት ሁኔታ በፍጹም መታገስ የሚችል የፖለቲካ ባህል የለም። ጥሎ ማለፍ ነው፣ እሱ ይወርቃል አንተ ትሄዳለህ ነው እንጂ አብረህ የምትሄድበትን መንገድ መፈለግ የለም። እና እንደ ቀላል እንዳታየው ብዬ ነው ከጌታቸው ረዳ ጋር ራሱ ቁጭ ማለቱ በጣም ትልቅ እንትን ነው። እና ያንን ነው ዘላቂ ብልጽግናን በውስጣዊ ጥንካሬ ማምጣት ነው። ሌላ የትብብር አማራጮች መፈለግ ነው። እንግዲህ መልካም እድሎች የሚባለው እንዳልኩ አሁን ሀገራችን ኢኮኖሚያችን በከፍተኛ ሁኔታ እያደገ ነው። ብዙ ራዕዮችን ሰንቀናል። ተምሳሌተ ብልጽግና በአፍሪካ የማድረግ አምቢሽየስ የሆነ የአስር ዓመት እቅድ ይዘናል። ከዛ በኋላ ተምሳሌተ ብልጽግና በዓለም አቀፍ ደረጃም እስከ 2023 የሚሄድ አይነት እቅድም ይዘናል። ማነው እስከ 2033-36 የሚሄድ እቅድና ራዕይም ይዘናል። እና ኢኮኖሚያችን እያደገ ነው። የህዝብ ቁጥራችን እያደገ ነው። ፍላጎታችን እያደገ ነው።
በጣም ትልቅ ታላቅ ህዝቦች ነን እነዚህ ወደቦችን እንጠቀም ነበር ከዛውላ ግን የበለጠ እኛና ጎረቤቶቻችን በጣም አስቻዩ ነገር እኛ ያለን እነሱም ይፈልጉት እነሱ ያላቸው እኛ ምን ፈልገው ነገር አለ የባለማቀፍ ግንኙነት ትሬደብል ጉድስ የሚባለው ነው ብዙ ጊዜ ሀገራት ስትራቴጂክ ወደ ሆነ ግንኙነት ውስጥ ለመግባት የሚቸገሩት የሚቀያየሩት ነገር ከሌላቸው ወደ ስትራቴጂክ ግንኙነት ለማድረግ ወይ ዘላቂታ ወዳለው ወዳጅነት ለማድረግ ይቸገራሉ። እኛ ከጎረቤቶቻችን ጋር ህዝብ ቋንቋ ድንበር መጋራት ብቻ ሳይሆን እነሱ የሚፈልጉት እኛ ከነሱ ደግሞ የምንፈልገው ነገር አለ። እነዚህን በመሰረታዊ የድርድርና የዲፕሎማሲ አግባብ ተነጋግሮ መቀያየር ይቻላል። ወደብን ከመሬት ክብር ጠቅላይ ሚኒስትሩ ያቀረቧቸው ብዙ አማራጮች አሉ። ላንድ ስዋፖች አሉ። ለምሳሌ የግብርና ምርት በከፍተኛ ሁኔታ ጎረቤቶቻችን ይፈልጋሉ። እኛ ሰፊ የሚታረስ መሬት አለን። ወደብ ደግሞ እንፈልጋለን። ልንቀያየር እንችላለን። ሳውዲና ጆርዳን ተመሳሳይ ነገር ነው ያደረጉት። የአቃባ ገልፍ አቃባ ላይ የባህር አክሰስ እንድታገኝ ጆርዳን ከሳውዲ ለሳውዲ መሬት ሰጥታለች። ህንድና ባንግላዴሽም እንደዚህ ነው። ሜክሲኮና አሜሪካም በተመሳሳይ መልኩ እንደዚህ ተሞክሮ ያሳያሉ። በተመሳሳይ መልኩ ያን ማድረግ እንችላለን። ግን እንዳልኩ ኦሬዲ የቆየ መዋቅራዊና አስተሳሰባዊ መሰረቱን የዘረጋ እኛ ላይ የተጣለ ግራንድ ስትራቴጂ ስላለ የጥላቶቻችን ግራንድ ስትራቴጂ ስላለ ብዙ ጊዜ ታሪካዊ ጥላቶቻችን ይባላል ጥሩ አገላለጽ ስለሆነ ነው። ያንን እንትንም ብለው ስላለ እኛ የሆነ ማንኛውም አይነት እንደ አይነት ፍታው የሆነ ቀይርን መሰረት የሚያደርግ ንግግር ሲንጀምር በጥርጣሬ ባለመተማመን ይታያል። እንግዲህ ከለውጡ በኋላ ያን ለመቅረፍ ብዙ ስራዎች ተሰርተዋል። ጎረቤትን ያስቀደመ የውጭ ግንኙነት ፖሊሲያችንም የሚያስቀድመው ሩቅ ካሉ ታላላቅ ሀገራትን የነሱ አገልጋይ ከመሆን ይልቅ ጎረቤቶቻችን ጋር በሰጥቶ መቀበል መርህ በእንካለንካ መርህ የሁለታችንም ጥቅም የሚያስከብር አይነት ግንኙነትን መመስረትን ነው። እንግዲህ እንትን የሚለው ጆይንት ሶቨሬኒቲም አለ። ላንዱን መሰጣጠት ላንድ ስዋፕ መሬት መቀያየር ብቻም ሳይሆን አንዱ መሬት ላይ ራሱ በጋራ ሉዓላዊነትን መስማማት የሚቻልበት አማራጭ አለና ብዙ አማራጮች አሉ። ይሄ እንግዲህ ከእንትን ትብብር አማራጮችን ከማስፋት አንጻር ነው። ሌላው ታሪካዊ ወደቦቻችን ላይ አተኩረን መስራት አለብን የሚለው ጥያቄ ነው። በተለይም ቀይ ባህርና የገልፍ ባህረ ሰላጤ የኤደን ባህረ ሰላጤ ገልፍ ኦፍ ኤደን የሚባለው ማለት ነው። በርበራና የነበሩት የታሪካዊ የኢትዮጵያ ወደ አራት አካባቢ ያው ከምጽዋና አሰብ ዜላና በርበራ በዋንኛነት ያው እነዚህ ከነዚህም ግን ያው እናሁን በጣም ያጣናቸው ናቸው እነዚህ። አዎ ኢትዮጵያ ለነዚህ አክሰስ በተለያየ ጊዜ ይኖራታል። እነዚህን ወደቦች ተጠቀማለች። ከዛ በቅኝ ገዢዎችና ቀጠናውን በሚቆጣጠሩ ሀያላን ደግሞ እንትን ማለት አለ የማሸፈትና ከማከለው መንግስቱ ቁጥጥር ውጭ እንዲሆን የማርግና የማሳጣት ነገር አለ። ግን እየተመላለሰ እነዚህ ወደቦች ናቸው በዋንኛነት የነበሩት። እንግዲህ እነዚህ በዋንኛነት ላይ ማተኮር የሚያስፈልገው አንድ ታሪካዊ ግንኙነትም ስላለን፣ ሁለት ደግሞ የኢትዮጵያም በኢንዱስትሪም በግብርናም በህዝብ ብዛትም ምርታማ የሆነው ማዕከላዊ የሃይላንድ የምንለው ተራራማ አካባቢ ግብርናውም ያለው ህዝቡም ያለው ከተሞችም ያሉት አገረ መንግስቱም በዋንኛነት ላለበት ያላቸው ቀረቤታ ነው እነዚህ ወደቦች ማለት ነው። ስለዚህ ማንኛውም ሀገርም ህዝብም ማደግን ሲያስብ ለከተማ ለእድገት ለኢኮኖሚ ዋና ምንጭ ሆኖ ቀጠናዎች የወደብ ተጠቃሚነት ቅርብ የሆነን ቦታ የምትመርጥበት ቦታ አለ ሁኔታ አለ። ሌላው ቀይ ባህርና የገልፍ ኤደን በጣም በዓለም አቀፍ ደረጃ በጣም ቁልፍ ከሚባሉ ስትራቴጂክ መተላለፊያዎች ውስጥ ወደ አራት እንደዚህ ናቸው። ኤዥያ አለ፣ እዚህ የፐርሺያን ገልፍ አለ፣ የሆርሙዝ ሰርጥ የሚባለው የግብፁ አለ፣ ከዛ ይሄኛው ነው በዋነኛነት ፓናማ ካናል አለ። ወሳኙ እዛ ነው። ስትራቴጂክ ቁልፉ ጉዳይ እሱ ነው። ስለዚህ ታሪክ የሆኑ እንትኖችን ላይ ማተኮር አለብን የሚለው ስትራቴጂውም አንድ እሱ ነው። ሁለት ደግሞ እነዚሁ አሁን ያልካቸው ወደቦች ናቸው እንደ ሀገርም ተወረን እንድንዳከም በብዛት ባህርን መሰረት ያደረገ ባህር ወለድ
የሆነ ወረራ የተፈጸመብንም ከነዚህ አቅጣጫዎች ነው በነዚህ ወደቦች በኩል ነው። ስለዚህ እነዚህ ማከለ አድርገን ነው እንግዲህ መንቀሳቀስ አለብን የሚል አለ። ሌላው ቀጠናው ትስስር ነው። እንደ ኢጋድ ያሉ ሀገራትን ወደ ኢዩ ማሳደግ ቅድም ስታነሳው ነበር ኢጋድን ማጠናከር ነው። በተጠናከረ መልኩ የቀንዱን ሀገራት ወደ ኢኮኖሚክ ኢንቴግሬሽንና ወደ ኢኮኖሚክ ትስስርና ወደ ፖለቲካዊ ትስስር ወደ ጋራ ለዋላዊነት የሚመጡበትን አግባብ መፈለግ ነው። የአውሮፓ ህብረት አሁን ብዙ ሀገራትን አቅፎ የኢኮኖሚክ ዞን ያለው በአንድ ፓስፖርት የሚጠቀም አይነት ሸንገን ቪዛ የሚሰጥ አይነት አንድ ኢኮኖሚ ማህበረሰብ መፍጠር ይችላል። ተመሳሳይ መልኩ ከአውሮፓውያን የበለጠ ተመሳሳይነት ተቀራራቢነት የህልውና የእርስ በርስ ጥገኝነት ያለበት ቀጠና ነው የቀንዱ ሀገራት ማለት ነው። ስለዚህ ያንን ማዕከል አድርገን ኢትዮጵያ እንዳሰባሳቢና እንደ ቀንዱ ታላቅ ሀገር ነው መሃል ላይ እንደምትገኝም ሀገር ያንን ወደ ከፍ ወደ አለ መቀራረብና መተሳሰር የሚያድግበትን አግባብ መፈለግ ያስፈልጋታል የሚለው ነው። እንግዲህ ሌላው ከብዝሃ ዋልታ ጋር ተያይዞም ያለው አለ ቀድም ከግብጽ ጋር ያነሳውልህ ጉዳይ አለ። ግብጽ የመከከለኛው መስራቅ የሴኩሪቲ አርክቴክቸር የሚባለው ማዕከል አድርጋ ራሷን ያስቀመጠችበትና ለታላላቆቹ ሀገራት እጅግ በጣም ዋጋ ያላት ሀገር አርጋው ማስቀመጧ ግብጽ የምትላቸውን ፖሊሲዎች የምትከተላቸውን ፖሊሲዎች ወደ መደገፍ እንዲመጡ ይደግፋታል። አዎ እንዲህ ያረጋግጭበት አግባብ አለ። አሁን ተመሳሳይ እድል አሁን ዓለማችን ከአንድ ዋልታና ከአንድ የኃይል ማዕከል ወደ ብዝሃ የኃይል ማዕከል እየተሸጋገረች ባለችበት ምዕራብና ምስራቁ ወደ አዲስ ትንቅንቅና ሽኩቻ እየገቡበት ባለው ሁኔታ ውስጥ ሚዛናቸውን ለማስጠበቅና ሚዛናቸውን ከፍ ለማድረግ አጋር የሚፈልጉበት ዘመን። ስለዚህ ይሄ በፊት በአድዋ ጊዜ እንደተጠቀምነው አንዱን ከአንዱ ጋር እያበላለጥን ጥቅማችንን ማስከበር የምንችልበትና በቀጠናው ጎልተን መውጣት የምንችልበት ሁኔታም አለ። የጎላ የሚመጣው ከዛ በኋላ የባህርተኝነት ባህልን በተለይም ግራንድ ስትራቴጂክ ካልቸሩን ማዳበር ያስፈልጋል። አርቆ ማሰብ በዛሬ ላይ ብቻና ዛሬን ስለማለፍ ሳይሆን ለቀጣዩ ትውልድ የምትተርፍን ሀገር ከማምጣት አንጻር እያንዳንዱ እንቅስቃሴና እቅዶቻችን ከዛ አንጻር መቃኘት አለበት። እያንዳንዱ ኢትዮጵያዊ ደግሞ እነዚህን እቅዶቻችን ተረድቶ ለተፈጻሚነታቸው በአርበኝነት መንፈስ የሚንቀሳቀስበትን አይነት ሀገራዊ አውድ እና ንቃተ ህሊና ከመፍጠር አንጻር ሚዲያውም ጉልህ ሚና ይኖረዋል። እውነት ለመናገር በጣም ብዙ ናቸው ሀሳቦቹ አቃለሁኝ። ያው እንዳቋረጥኩት አቶ ጃፋር ከተነሱት ግን እንደው ለኔም ትኩረት የሳቡኛ እርሶም ስላነሱት በተለይ ባህርተኞቻችንን ለምሳሌ የፊሊፒንስ ቁጥር ይላል መጽሐፉ ላይ የፊሊፒንስ ቁጥር ከኢትዮጵያ የህዝብ ቁጥሯ ማለት ነው ከኢትዮጵያ ጋር ሲነጻጸር ተቀራራቢ እንደሆነ ያነሳና ከዛ ባሻገር በዓለም ላይ ያሉ አንድ አራተኛ የባህር ኃይል ሙያተኞች የፊሊፒንሳውያን ናቸው ይላል እና ኢትዮጵያም በዚህ ላይ ሰፋ ያለ ስራዎች መስራት እንዳለባት ባህርተኞቿን በስፋት ማሰልጠና ማብቃት ለዓለም አቀፍ ገበያም ላይ ማቅረብ እንዳለባት ያነሳል። ከዚህ ጋር ተያይዞ ምናልባት ተመልካቾቻችን እንዲያነቡት ትልቅ እድል ይፈጥራል ብዬ ያሰብኩትን ከአንዱ ስትራቴጂ ቅድም ነክቶታል መት ለመናገር ቀጠናዊ ትስስርን ወደ ጠንካራ ኮንፌዴራላዊ ህብረት ማሳደግ ይላል እና በሀሳብ በዚህ ርዕስ ላይ ምን አካቷል? ኢትዮጵያን የስበት ማዕከል የማድረግ እንቅስቃሴ ዘርፈ ብዙ በሆነ የቀጠናዊ ትስስር ማቀፍ ተቋማዊና ዘላቂ በሆነ መንገድ እውን ሊደረግ ይገባል ይላል። በዚህ ረገድ ኢጋድን ወደ ዘርፉ ብዙና ጠንካራ ቀጠናዊ ህብረት ለማሳደግ መስራት ይኖርብናል። በቀጠናው ኢትዮጵያ ማዕከሉ የሆነችና የቀጠናዊ ሀገራት እና የህዝብ ሁሉ ተጠቃሚ የሚያደርግ ወደ ኮንፌዴሬሽን አይነት ትስስር የሚያድግ ከጠንካራ የኢኮኖሚ ትስስር ባሻገር የጋራ የውጭ ጉዳይና የደህንነት ፖሊሲን ተግባራዊ ሊያደርግ የሚችል ህብረት መገንባት ያስፈልጋል። የአውሮፓ ህብረት የተመሰረተው ይሄ በጣም ትልቅ ነው ግርምት የፈጠረብኝ ምሳሌ ነው። የአውሮፓ ህብረት የተመሰረተው እጅግ በጠላትነት ከመታየት አልፈው ዓለምን ትልቅ አደጋ ውስጥ የከተቱት ጦርነቶችን ያካሄዱት ጀርመን እና ፈረንሳይ በፈርቀዳጅነት በጀመሩት የኢኮኖሚ ትብብር ነበር። ይህ ትብብር ሲጀመር ብረትና ከሰልን ብቻ የተመለከተ የኢኮኖሚ ትብብር ነበር። ያደገ ሲሄድ ግን አውሮፓን በብዙ ዘርፍ ያስተሳሰረ ጠንካራ ህብረት ሆኗል። ኢትዮጵያ
ين عينت رأي أنجبا تجبين سرا بتسرا هجراوي في اللاجوت سويم تكمشان لما سكبر المردا سلت ليهون يشلال بزوي بحر بر أمارة تشنم ليكفتلن يشلال ميل ألونا ونسل من نجار تمر كشواشين ساعات سلا جدا بنونجدي هي أتو جعفر بيان بوت مولم بيان بوت بزوي نجار ترفو بتال بياس بالون ساعات تشين دلك ياو دايركتر سلا نجارين اللي نبرن بتام ترك على كويتا أن لساتني ودي جزيوتين بتام أركي ما مسكنه أتو جعفر مسكنه بتامت كراتنا كران تملكاتشاتشن لزاري عزنو يسلا قرزيجيت يتملكاتشوتن هي مسلبر بيالاتشبت سلامون